እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በጣም በሚያምር ጫካ ውስጥ ፓርክ ማለት ነው። እዚህኛ ጋር ፓርክ ነው የሚባለው፣ ግን ኢትዮጵያም ሆናችሁ በየቦታው ሆናችሁ ለምትሰሙኝ ሰዎች የሚስማማው ያው ጫካ ነው። ጫካ ውስጥ ነው። አየሩ ደስ ይላል። በጣም ሙቀት አይደለም። እና አሁን ምሳችንን በልተን እዚህ እኔ ድንች ጠበስኩኝ። የጾም ምግብ በቤት የሚሰራውን ሰርቼ ይዤ መጥቼ ነበር። መኮረኒ፣ ሳላዱን፣ ፍሩቱን ምኑን አድርገን በላን። ስንጫወት ቆየን፣ ስንዝናና ቆየን። አሁን ደግሞ ቡና መጠጣት አማረኝ። ይሄንን የአሜሪካ ጫካ የኢትዮጵያ ቡናና ሰረሞኒ እያሳየሁት ነው። ለእናንተ የቀረጽኩላችሁ እንደኔ ጾመኛ የሆናችሁ ጾመኛ በሆነ ሰዓት ግዴታ ስጋ ምናምን ቺክን ምናምን ነው የተለመደው፣ እንደዚህ ወጣ ብሎ እየጠበሱ ምናምን መዝናናት። ግን እሱን ስንጠብቅ ሚስ ከምናደርገው የሚበላውን ነገር በቃ የፈለገው ነገር ይሁን ወጣ ብሎ መዝናናቱ ጥሩ ነው። እኛ አሁን ዛሬ የመጀመሪያችን አይደለም። አሁን ሰመሩ ከመጣ ከዚህ በፊትም እንደዚህ መተን ነበር፣ ሌላ ቦታ እንደዚህ ሄደን ነበረ። ዛሬ ደግሞ ውሃ ዳር ምናምን ወደ ቢሽ ልንሄድ ስንል አየሩ ትንሽ ውሃ ዳር ቀዝቀዝ ያለ ስለሆነ ለዛሬ እዚሁ መረጥን። ልጆቹም ያው ታስረው ስለከረሙ አሁን ደግሞ ትምህርቱም ተዘጋ፣ አለቀ ትምህርት። አሁን አርብ ትላል ምንም ሳይወጡ ማለት ነው። ስለዚህ ለነሱም ስንል ግዴታ እኛም ማረፍ እንደዚህ ንጹህ አየር ጫካ መሀል እንደዚህ ማግኘቱ ራሱ በጣም ደስ ይላል። እና እናንተም እንደኔ እንደዚህ ወጣ እያላችሁ ግዴታ በፊት ፒክኒክ የተለመደው እንደዚህ ወጣ ማለት በማህበር በፋሚሊ ጋር ሆኖ በኮሚዩኒቲ ሲያዘጋጅ ምናምን ነው። ግን እንደዛም ሆኖ እኔ አሁን ስራ እንሆንና የዛን ቀን ስለማይመቸንም ብቻችንንም እንደዚህ እንሄድ ነበር ያኔም። አሁን ደግሞ መሰባሰብ አይቻልም። ስለዚህ ሶስትም ሆናችሁ ሁለትም ሆናችሁ ፋሚሊያችሁን ይዛችሁ ነጠፍ እያረጋችሁ ለሚበላው ነገር ሳይሆን መጨነቅ ወጣ ብሎ እንደዚህ ቡና የሚወድ ሰው ቡናውን እየጠጣ መዝናናት ጥሩ ነው። አሁን አየሩ ጥሩ ስለሆነ ቢያንስ ከቤታችን ወጣ ማለት እንችላለን ማለት ነው። አሳያችኋለሁ ጫካውን። ሰው ብዙ የለም፣ ስለዚህ አያሰጋም ማለት ነው። እኛ ጋር ኒውዮርክ ነው። እኔ አሁን ያለሁት ኒውዮርክ ስቴት በጣም ከፍተኛ ቁጥር የነበረው ኒውዮርክ ነው። አሁን ግን እግዚአብሔር ይመስገን በጣም ቀንሷል። ትላንትናም ጀምሮ 50% ተከፈተልን። በጣም ደስ ብሎናል። እግዚአብሔር ደግሞ በሌላ ቦታም ያለው እንደዚህ ያጥፋልን። ኢትዮጵያም ያለው በጣም እያሰጋን ነው። እግዚአብሔር ቶሎ መፍትሄ ይፈልግ እና ይሄው ቡናዬን እኔ እየጠጣሁ ነው። ምሳ አብልቼ ጨርሼ ለራት ደግሞ የሚሆን አዘጋጅቻለሁ። ደግሞ እናመሻለን። የዚህ ሀገር ፀሐይ የምትጠፋው ማታ 9 ሰዓት ስለሆነ እዚሁ ማምሸት ነው። ነገ እሑድ ስለሆነ ማምሸት እንችላለን። እና ሌላ ደግሞ የምነግራችሁ ያው ዛሬ ምግብ ላሳያችሁ ስላልሆነም የመጣሁት ትንሽ ደቂቃም ስላለኝ በጣም ለምታበረታቱኝ እንወድሻለን፣ እያየንሽ ነው እያላችሁ አንዳንድ ነገር እኔ ማላቃቸውን ነገሮች በኢንስታግራም መልእክት ምጽፉልኝ ፎቶ አዘጋጅታችሁ ሁሉ ስራዬ ብላችሁ በርቺ አይዞሽ ለምትሉት በሙሉ በጣም ወዳችኋለሁ። እኔም በጣም በቃ የእናንተ ፍቅር ነው እንደዚህ ቶሎ ቶሎ ቪዲዮ እየሰራም እንድንመጣ የሚያደርገን። በጣም ደስ ትላላችሁ። ደስ ብሎኛል ለምታበረታቱኝ ለሁላችሁም። በቃ አስተያየት የሚሰጥ ሰው በራሱ ትክክል ነው፣ የሚሰራ ሰው ደግሞ ይሳሳታል። እኔም እሳሳታለሁኝ። የማላቀው ነገር ይኖራል። የሆነ ሰው ይሰራል፣ የሆነ ነገር ለሰው ሊነግር ይመጣል። ሊያሳውቅ ማለት ሁሉን ነገር ያውቃል ማለት አይደለም። የማላቀው በጣም ብዙ ነገር አለ። የምሳሳተው ሰው ነኝ። በጣም ብዙ ነገር አለ። ስለዚህ ያንን ቀስ ብላችሁ እንደዚህ ነው እያላችሁ ለምትነግሩኝ ለምታበረታቱኝ በጣም ነው ደስ የሚለኝ። ደስ ብሎኛል። አሁን ደግሞ እንዳያችሁት ሰብስክራይበሬም በጣም እየጨመረልኝ ነው። ሰብስክራይብ አድርጋችሁኝ ለምታዩኝ ሲመቻችሁ ለምታዩኝ በሙሉ በጣም አመሰግናለሁ። ወደ 100 ሺህ እየገሰገስን ነው። ያው ደስ ይላል። ሰው ስራዬ ብሎ መቼም እስከጀመረው ድረስ የሆነ ነገር ሲሳካለት
በጣም ደስ ይላል። ስለዚህ ሁላችሁም በያላችሁበት ሰላም ሁኑልኝ። አሁን ደግሞ ቡና ያላፍላና ደግሞ እንጠጣለን አብረን። ፔጅ ነው ንፋስ መጣሁ። እንደዛ እኮ ነው። እሺ ሁለት መልእክት አለኝ። ሁለት መልእክት ላስተላልፍና ቻው ልበላችሁ። የመጣሁትም ለሱ ነው ዋናው። አንዱ መልእክቴ ቪዲዮዎቼ ብዛታቸው 120 ምናምን ቪዲዮዎች ናቸው። በነዛ ቪዲዮዎች በየቀኑ እነዛ ቪዲዮዎች ይታያሉ። አዲስ መለቃቸው ሳይሆን ወደ ኋላ ያሉትን ሰው ሰርች እያደረገ ምንም ሪኮመንድ እየተደረገለትም ያያቸዋል። እነዛ ሁሉ ጥያቄዎች ይመጡልኛል ለኔ በቀን ውስጥ ከ40,000 50,000 ወይም ደግሞ 100,000 ምናምን ሺህም ሊታይ ይችላል። በቀን እንደ ቀኑ ይለያያል። እንደዛ በታየ ቁጥር በቀን ውስጥ ብዙ ጥያቄዎች እኔ ጋር ይመጣሉና አዲስም ስለቅ ጥያቄዎች ይመጣሉ። እነዛን ሁሉ ጥያቄዎች መመለስ ለኔ በጣም ከባድ ስለሆነ አንዳንዴ በጣም ኢምፖርታንት ያልኳቸውን እመልሳለሁ። እረፍት ሆኜ ቁጭ ባልኩ ሰዓት አጋጣሚ ያገኘዋቸውን እመልሳለሁ። አንዳንድ ጊዜ ደግሞ ኦሬዲ እንትኑ ላይ ቪዲዮ ላይ የተናገርኳቸው እቃውን በምስል ጽሁፍ ያለው እቃ ያሳየሁት መልሶም የሚጠይቅ ሰው አለ። እነዛን አልፋቸዋለሁ እና ለማለት የፈለኩት ጥያቄያችሁ ምናልባት ካልተመለሰላችሁ በጣም ይቅርታ፣ በጣም ስለሚበዛብኝ ነው ማለት ነው። የ100 ምናምን ቪዲዮ ጥያቄ በቀን በጣም ብዙ ጥያቄ ስለሚመጣ ያ ሁሉ መመለስ ትንሽ ስለሚከብድ ነው። አንዳንድ ሰዎች ካልተመለሳችሁ ለዛ ነው። በተቻለኝ አቅም ግን ለመመለስ እሞክራለሁ ማለት ነው። ሌላ ሁለተኛው መልእክቴ ደግሞ ኢትዮጵያ ላላችሁና ምናልባትም ደግሞ አረብ ሀገር ሆናችሁ ለምታው ቪዲዮ ለምታው እንጀራ የምንጋግረው አሁን ቅቤ ምናምን ያወጣሁት በቀደም ለናንተ ያ የሚሆን አይመስለኝም። አንዳንዴ
ለምሳሌ አንዳንድ ቦታ ላይ ምን ያለው አሁን እንጀራ መጋገር የሚያቀተዋል እንዴ የምታሳዩት ምናምን የሚል ጥያቄ ያላችሁና አሜሪካን ሀገር ላለን አውሮፓ ላለን እንጀራ መጋገር ማለት ኢትዮጵያ ምንም ሙያ ኖሮን ስንጋግር ብንኖርም እዚህ ሀገር ጤፉ በጣም እዚሁ ሀገር የበቀለ ነው። ጤፉ የምንገዛው ጥሩ ስላልሆነ ውሃውም ሊሆን ይችላል። እንጀራ በጣም ችግር ስለሆነ ነው። የመጀመሪያ ቀን አሜሪካ ምድር ስትረግጡ የሚሰጣችሁ እንጀራውን ብታውት ሲሰጣችሁ ይዘገነናችኋል። በቃ ለመብላት ራሱ እኛ ለምደነው ነው አሁንና ያንን እኛ ሰልፍራይዚንግ የሚባል አለ ያ የተጨመረበት ምናምን እንደዛም ሆኖ አያምርም። ሰልፍራይዚንግ የሚለውን ሳንጠቀም ጤፉን ብቻ እንዴት መጋገር እንደምንችል ነው እየሞከርን እየለፋን ለሌላው ሰው እዚህ ላለው ሰው ነው እሱ ቪዲዮዎች የሚሰሩት እዚህ ላለው ሰው ነው። ቅቤ ለምሳሌ እንትኑን ክሬሙን እናገኛለን ነው ኢትዮጵያ እንዴት እንስራ ምናምን ያላችሁ ለእናንተ ቅቤው የኢትዮጵያ ቅቤ ንጹህ ያልተቀላቀለበት ለመግዛት መሞከር ነው እንጂ ቆንጆ ቅቤ ያለ አያስፈልጋችሁም መስራት። እሱን አይነት ቪዲዮ የምንሰራው እዚህ በውጭ ለምንኖር ሰዎች ለምንቸገር ንጹህ ነገር ለምናገኝ ነው። ኢትዮጵያ ያላችሁ እንደውም ከሰራችሁን የምመክራችሁ እኔ ስቸገር የነበረውና ለመስራት ሞክር የነበረውን ማስብ የነበረው ዘይትም ኢትዮጵያ ላይ ዘይት ገዝቶ መብላት በጣም በቃ እኔ በበላው ቁጥር እንደዚህ ጠብ በተደረገው ቁጥር የሆነ ዘይት ሳይሆን የሆነ ነገር ነበር የሚደረግ የሚመስለኝ። ለምን የምናገኘው ዘይት በግሬት ታሸ ሊሆን ይችላል ምን እንደሆነ አናውቅም ታሽጎ የሚሸጥልንና ከቅቤው ይልቁንስ ከቻላችሁ የዘይት መጭመቂያ ትንሽ ገዝታችሁ እቤታችሁ ዘይት ብትሰሩ ቤተሰብ ተሰባስባችሁ የጋራ ትርፍ ያለው ሳይሆን ዘይት ለምትበሉት ለራሳችሁ ማዘጋጀት ብትሞክሩ እሱ የኔ አስተያየት ነው። ይሄን ነግራችኋለሁ። ይሄንን መልእክት ለማስተላለፍ ነው ማለት ነው። በዚህ መልኩም ዛሬ አንዱ የመጣሁት በጣም አመሰግናለሁኝ ስለምታዩኝ፣ ስለምታበረታቱኝ፣ ስለምትወዱኝ እኔም በጣም ወዳችኋለሁኝ። ደግሞ በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ።